ሰላም ውድ ቻናላችን ተከታታይ ቤተሰቦች በዚህ ቪዲዮ ልናይ እየወደድ ነው ጥሩ የመመረቂያ ጽሑፍ ከማዘጋጀታችን በፊትና ስናዘጋጅ ማወቅ ያሉብን ነጥቦች አጠር ባለመልኩ እንመለከታለን በዚህ ቪዲዮ አንድን ፕሮጀክት ከመስራታችን በፊት ምን ነጥቦች ላይ ማተኮር አለብን የሚለውን ስናይ በቀጣይ ቪዲዮ ደግሞ እንዴት አድርገን ሙሉ ዶኩመንቱን ማዘጋጀት እንዳለብን እናያለን ተመራቂ ተማሪዎች ጥሩ ስራ ለመስራት በመምህራንም ሆነ በተማሪ የሚያስደስትን ስራ ለመስራት ከዛም አልፎ ፕሮጀክታችን ወደ መሬት ወርዶ የገቢ ምንጭ እንዲያመጣ ለማድረግ ዋናውና ቁልፉ ተግባር የራስ ተነሳሽነት ነው ተነሳሽነት የሚጀምረው በአካባቢ ካለ ነገር ነው በመሆኑም የመጀመሪያው ስቴፕ ወይም ደግሞ የመጀመሪያው መነሻ የሚሆነን ጥሩ ችግር መፈለግ ነው ፈረንጆች እንደሚሉት ቹዝ ግድ ካውስ ፎር ዩር ፕሮጀክት የማለት ጥሩ ችግር ፈቺ የሆነ ከዚህ በፊት መፍትሄ ያልተገኘለት ነገር ምን ሊሆን እንደሚችል ማሰብ አለብን ጥሩ ችግር ለፕሮጀክታችን ጥሩ ርዕስ ወይም ታይትል ያስገኝልናል ይህን ኬት ነው የምናገኘው ቀላል ነው በአካባቢያችን ያሉ መፍትሄ ያልተገኘላቸው ችግሮችን ማሰስ ከሰዎች ጋር በምናደርገው ንግግር ውስጥ ችግሮችን መፈለግ በቤት በአካባቢ በሀገር በአህጉርና በአለም እይታችንን ማስፋት አለብን መቼ ነው የምናገኘው ይህም ቀላል ነው ለችግሮች መፍትሄ ለመፈለግ በየዕለት ተዕለት እንቅስቃሴያችን ውስጥ መሆን አለበት ለአንድ ተማሪ እስከ መመረቂያው አመት ድረስ ያለው ጊዜ ብዙ የማሰቢያ ጊዜ ያለው ሲሆን በተለይም ደግሞ ከመመረቂያው አመት በፊት ያለው የክረምት ጊዜ ለመዘጋጀት በጣም አሪፍ አጋጣሚ ይሆንለታል በመሆኑም ይህንን ጊዜውን በመጠቀም ጥሩ ችግሮችን በአካባቢው ላይም ሆነ በማህበረሰቡ ላይ እንዲሁም በሀገር ላይ ማሰስና መፈለግ ማግኘት አለበት ሁለተኛው ፈጣሪ መሆን ነው። ፈጣሪ ስንል አዲስ ግኝት ማግኘት ብቻ ሳይሆን በተሰሩ ስራዎች ላይ ማሻሻልም ማለት ነው በመሆኑም በተለያዩ አጋጣሚዎች ለምናያቸው ችግሮች መፍትሄ ፈጣሪ መሆንን ማሰብ አለብን የእኔ ፕሮጀክት ከሌላው በምን ይለያል ምን አይነት የፈጠረ ሀሳብ አለው እንዲና የመሳሰሉ ጥያቄዎችን በማሰብ ይህንን ትኩረታችንን ቀስ በቀስ እየተሰበሰበ ወደ አንድ አቅጣጫ ያጠቃልልናል ሶስተኛ በርእሳችን ዙሪያ የተሰሩ ስራዎች ካሉ መፈለግ ለመስራት ያሰብነው ፕሮጀክት ከዚህ በፊት መሰራት አለመሰራቱን ሙሉ በሙሉ እርግጠኛ መሆን አለብን በፕሮጀክት ርእሳችን ላይ የተሰራ ምንም አይነት ሙከራ ከሌለ እንደሌለ እርግጠኛ ሆነን ወደ ስራ ለመግባት ይረዳናል ከዚህ በፊት የተሰራ ከሆነ ደግሞ እኛ ከተሰራው በምን ነጥቦች የኔ ስራ ይለያል የሚለውን መለየት ይጠቅመናል የተሰሩ ወይም ቤስት ፕራክቲስ የሚባሉ ወይም ጥሩ እይታን እንደ መነሻም ይሰጡናል እዚህ ርእሳችንን ከእኛ ጋር ለማዋሀድ ወደ ውስጣችንን ዘልቆ እንዲገባ ጥሩ እውቀትን ይሰጠናል አራተኛው ርእሳችንን ከተለያዩ ሰዎች ጋር መነጋገር በቂ የሆነ እውቀት ስለ ርእሳችን ከያዝም በኋላ ከእኛ በእድሜም ሆነ በእውቀት ከሚሻሉ ሰዎች ጋር እናሟክራቸው እናወያያቸው በውይይቱ መሀል የሚነሱትን ነጥቦች ወይም የሚናገሩትን ቃላቶች አንድ በአንድ ሳንረሳ መያዝ ማብላላት አለብን መጥፎም ሆነ ጥሩ ጎን ብለው የሚያነሱትን ነጥቦች ቦታና ጊዜ ሰተን ማስተዋል አለብን ይህን በምናደርግበት ጊዜ ግን መጠንቀቅ ያለብን ነገር በተለያየ አጋጣሚ ርእሳችን መሬት ወርዶ ገበያ ሊያመጣ ወይም ወደ ንግድ ሊቀየር ስለሚችል ሀሳባችንን ወይም ርዕሳችንን ሌላ ሰው እንዳይወስድብን የምናሟክረውን ሰው ለይተን ማወቅ ወይም መጠንቀቅ ይኖርብናል አምስተኛ እቅድ ማውጣት ለፕሮጀክታችን ካላንደር በማዘጋጀት ለራሳችን እቅድ ማውጣት አለብን ኢንተርኔት ላይ ምን ምን አያለው ምን አገኛለው ምን ያህል ሰዓት ምን ያህል ቀን ይፈጅብኛል ስራው ስጀምር ምን ያህል ጊዜ ይፈጅብኛል እነዚህን የመሳሰሉ ነጥቦችን ከራሳችን ጋር በመነጋገር ለምናደርጋቸው ተግባራት በሙሉ ከፋፍለን እቅድ ማውጣት አለብን ስለዚህ አንዱን ሀሳብ ስንጨርስ ወደ አንዱ ሀሳብ ለመዘዋወር የራሳችን እቅድ ያስፈልገናል ሁሉንም ሀሳባችንን የምንነካካ ከሆነ የምንቋጫው ሀሳብ አይኖረንም ማለት ነው ስድስተኛ ዶክመንትና ፕሬዘንቴሽን እንዳለን ማሰብ መጀመር አለብን ከዚህ ሁሉ ሀሳብ በኋላ ርእሳችን ወይም ታይትላችን ጥሩ እይታ ይኖረዋል ስለ ርእሳችን ወይም ስለ ታይትላችን በቂ እና በቂ የሆነ ክህሎትን አግኝተናል ከዚህ በኋላ ወደ ስራ መግባት እንችላለን ርእሳችን መሬት ወርዶ እንደሚሰራ ጥሩ የፈጠራ እይታም እንዳለው ከርእሱ በተጨማሪ የምናስረዳበት ሁኔታ በጣም ትልቅ ቦታ አለው ስለ ፈጠራ ስራችን ሙሉ በሙሉ የሚገልጽ በጥሩና ግራ በማያጋቡ ቃላት የተዘጋጀ ሙሉ ዶክመንት መኖር አለበት ዶክመንታችን ስታንዳርዱን ጠብቆ ከተሰራ በኋላ የሰራ ነውን ዶክመንታችንን ደግሞ መልሰን ለመግለጽ ወይም ፕሬዘንቴሽን ለማድረግ ትልቅ ቦታ መስጠት አለብን ሀሳባችን በጥሩ ቃላት ጽፈን ያስገባ ነው ዶክመንት ቆመን ደግሞ በጥሩ ቃላት ማስረዳት በጥሩ ሁኔታ ማብራራት አለብን ዶክመንት እና ፕሬዘንቴሽን ላይ በጣም ጊዜ ሰተን መስራት አለብን ለሚቀርቡ ጥያቄዎች ተገቢ ምላሽ መስጠት አለብን በመሆኑም በተማርናው ነው በተለያየ ትምህርት ዘርፍ ውስጥ ችግሮችን በመፈለግ መፍትሄ ስጭዎች መሆን አለብን ለዛም አሁን ያየናቸው ስድስት ስቴፖች ወደ ስራ እንድንገባ ይረዱናል እናመሰግናለን